سلام سلام اندمنا الله چولنگ ودي تكتاتيو چي اني اقزابيري مسكن سلام نين انكوان وداني چانال بسلام متاتو يالكوين زاري دمو بدعام يميت افت سويت گرين ويم دمو يه گومن سلات عبرن نزقا جالن يه كيلي سلات مالتنو عبرن نزقا مجر رشاو درس کاني غارا قويو بيجي سلقا بسواتو احون ودا سرارا چل اندازي هون نانگر اندمو تاوت كيلي ويم دمو يه گومن قدالون بزي مالك تزقاشتو تاتبو نوز اخونو اتكل توشون بدق لالا نوز اونو تزقاشتو اقربيه چوالو ابوكادو تيماتيم قاريا كيكمبر كاروت شنكورت زنجبل نت شنكورت أقرب ያለሁኝ አሁን ማዘጋጀት እንጀምራለን በመጀመሪያ ታጥቆ የተዘጋጀውን ኬሊ ወይ ደግሞ የጎመን ቅጠሉን ወደ ሳህናችን ላይ እናስቀምጣለን ከዛ በመቀጠል እንደዚህ ኪካምበሩን ወይ ደግሞ ኪያሩን በዚህ መልኩ እንከትፈዋለን በጣም በፍጥነት የሚደርስ ጤናማ የሆነ በጣም ቆንጆ የሚጣፍጥ የ گومن سلطه مالت رو بدم نمی میتافت او کام بفید قدم بیم سرچالو سویت گرین بیه ایه دمو بلیل عینت دزه هنو لیلا لیلو لیت بلو ایت سرعت زگاد جنو مالت نو انگری سلط قبلن سنل بطلیا یه گباتو چیار رگرنم من نزگاد جو شنکرتون ساساد رگتن اندازی بشیشین بشی میری ملک اندازم قاریون من دزاو قطن قطن ادرگن قاریون اند مرچانو ماسکارت من نچلالن እንዲሁ ስፓይሲ እንዲሆን ለከፈለገን ቃሪያውን መጠቀም እንችላለን ማስቀረትም እንችላለን ቲማቲሙንም ፍሬውን አውጥተን በእንደዚህ መልኩ እናተጋጀው ቆንጆ ነው ፍሬውንም ሳናውጣ መጠቀም እንችላለን ቲማቲሙንም እንደዚህ አንድ አይነት ተቀራራቢ ሳይዞች አድርገን እንከትፈዋለን እንደዚህ አንድ ሙሉና ግማሽ ቲማቲሙን ነው ተቀመው ምክንያቱም ላለው ለሰላጣው ወይም ደግሞ ለምናዘጋጀው ሰላድ በጣም ብዙ እንዳይሆን አንድ ከግማሽም የሆነው ቲማቲም እንጠቀማለን ከዛ በኋላ እንደዚህ ደግሞ ካሮቱን በእንደዚህ መልኩ እሱንም ስላይስ ስላይስ ያደረግን ሲበላ ላበላል ቅልል እንዲል ጥሬም ስለሆነ በዚህ መልኩ አርተን ከትፈዋለን ከፈለግንም በካሮት መፈክፈቂያ መፈክፈቅ እንችላለን በዚህ መልኩ ማዘጋጀት እንችላለን በእንደዚህ መልኩ ካሮቱን ካዘጋጀን በኋላ ይሄው እንግዲህ አትክልቶቹ ቲማቲሙ ሽንኩርቱ ካሮቱ ቃሪያ ኪካምበሩን በዚህ መልኩ ከተፈን በኋላ በመቀጠል ደግሞ ማጣፈጫዎቹን ወይም ደግሞ ድሬሲንግ ልንሰራበት የምንችለው ነገር እንደዚህ ዝንጅብል እና በነጭ ሽንኩርት ነው የምንሰራው ማለት ነው ዝንጅብሉን እንደዚህ በደንብ ባርተን ድግግ ቀርተን እንከትፈዋለን ይሄን ያያችሁትን መጣን የሚያክል ዝንጅብል እንጠቀማለን ዝንጅብሉንም ነጭ ሽንኩርቱንም እንደ አማራጭ ነው ኮድራችሁት መጠቀም ትችላላችሁ ግን የኡነት ይሄ በዚህ መልኩ በዝንጅብልና በነጭ ሽንኩርት አድርገን የምንሰራው ድሬሲንግ በጣም የሚጣፍጥ ጤናማ በጣም ቆንጆ የሆነ ነው የሚሆነው እንደዚህ ነጭ ሽንኩርትና ዝንጅብሉን አንድ ላይ ደግሞ ቀላቅለን በደንብ አርግተን እንደዚህ ክትፍ እናደርጋለን እናደቀዋለን በጣም ቆንጆ የሆነ የነጭ ሽንኩርትና የዝንጅብል ድሬሲንግ በጣም ቆንጆ የሚጣፍጥ ነው ያደርግልን ሰላዳችንን ወይም ደግሞ ሰላጣችንን ማለት ነው እንደዚህ በደንብ አርክተን እናደቀዋለን ከዛ በመቀጠል ወደ ድሬሲንግ ምንሰራበት ቃ ላይ እንጨምራለን ነጭ ሽንኩርትና ዝንጅብሉን ከዛ ሎሚ ግማሽ የሚያክለውን እንጠቀማለን በጣም ውሃ አለው በጣም ብዙ ነው ከዛ በመጀመሪያ የወይራ ዘይት ወይም ደግሞ ያለንን በቤታችን ዘይት ማንኛውንም ማለት ነው እንደዚህ የወይራ ዘይት ከጨመረን በኋላ በመቀጠል ሎሚውን እንጨምራለን እንዲሁም ጨው እንዲሁም ደግሞ ቆንጆ በርበሬ እንጨምራለን በጣም ጣሙ በጣም ቆንጆ ያደርጉናል እነዚህ ግብአቶች ሰላጣው ለድሬሲንጋችን ላይ ስንጠቀማቸው ማለት ነው ቆንጆ በርበሬውን እንደዚህ በደንብ እንጨምራለን ከዛ ደግሞ እንደዚህ ነው በቤቴ ውስጥ ሁሉ ጊዜ ሺትኒ ወይም ደግሞ ቀደም ብዬ የሩዝ ማባያ ያልኩኝ የሰራዋቸው ቀደም ብሎ ያሉ ቪዲዮዎች ላይ አሉኝ እንሱን ሺትኒውን ጨመርኩበት ምክንያቱም ሺትኒው ኩካም እንትን አለው ከምዘራ አለው የተለያዩ ግባቶች አሉት ቀማቀሞች ለድሬሲንግ ሰላጣችን በጣም ልዩ አድርጎ ያጣፍጥልናል እሱንም እንዳማራጭ ያኛውም ብቻውንም ይበቃናል ለድሬሲንጋችን ማለት ነው ካለን ስናፍጭ እንጨምርበታለን ከሌለም ችግር የለውም ከዛ በእንደዚህ መልኩ አትክልቶቹን ከጨማመርን በኋላ በመቀጠል አቮካዶ ትንሽ በሰለ ያለ ነው
የበሰለውን ወደ ጥቅጥቅ ያለውን እናወጣዋለን። ተቆር ያለብን ከዛ በላ ንጹህ የሆነው ንጹህ ፓርት እንጠቀማለን ማለት ነው። እንደዚህ በዚህ መልክ አቮካዶችንም አውጥተን ካዘጋጀን በኋላ አያችሁት። ከዛ በመቀጠል ቀጥታ የኬሊ ወይም ደግሞ የጎመን ሰላጣችን ላይ እናስቀምጣለን አቮካዶ ማለት ነው። እንግዲህ አስቡት፣ አትክልቱ አለ ፕሮቲን ጨመረ ማለት ነው። ደግሞ አቮካዶ እንዲሁም ደግሞ ስዊት ኮርን ነው የጨመርኩትኝ፣ ጣፋጭ የበቆሎ እንዲሁም ደግሞ ኦሊቭ ፍሬውን ጨመርኩኝ። ከዛ በኋላ ድሬሲንጉን እየጨመርን በደንብ አርግተን እንቀላቅለዋለን፣ እናዋህደዋለን ሰላጣችንን ማለት ነው። በጣም ቆንጆ ጤናማ የሆነ ስፔሻሊ እኔ ያለሁበት አካባቢ በጣም በጣም ከምነግራችሁ በላይ በጣም ሙቀት አለ። በጣም ነው የሚሞቀው። ማቀዝቀዣው ራሱ ቤት ውስጥ እያቀዘቀዘን ራሱ ምንም ነገር በቃ ሊያቀዘቅዘን ራሱ ከፍተኛ ነው የሆነ ሙቀቱና፣ እንደዚህ ሙቀት በሚሆንበት ሰዓት እንደዚህ ያለ ምግቦችን ብንጠቀም ብንመገብ ሞር ሰውነታችን የበለጠ በጣም እንዳይሞቀን ሙቀት እንዳይሆንብን ይረዳናል፣ ያደርግልናል ማለት ነው። እንደዚህ ቀዝቃዛ የሆኑ ምግቦችን ቀዝቃዛ ምግቦች ደግሞ እንደ አንዱ ሰላጣ ነው። እንግዲህ እሱን በዚህ መልክ አርተን ብናዘጋጅ በጣም ጥሩ፣ በጣም ቆንጆ ነው፣ ጤናማ ነው። ይህንን ይመስላል በደንብ ከቀላቀልም በኋላ ሰላጣችን ማለት ነው። ለቻናሉ አዲስ ከሆናችሁ ቻናሉን ሰብስክራይብ፣ ሼር፣ ላይክ፣ ኮመንት በማድረግ ቤተሰብ ሆኑ፣ አበረታቱኝ። እንዲሁ ደግሞ ሰብስክራይብ፣ ሼር፣ ላይክ፣ ኮመንት እያደረጋችሁ ለምትደግፉኝ፣ ለምታበረታቱኝ በሙሉ ከልቤ ነው የማመሰግናችሁ። እንግዲህ የጎመን ስፔሻል ሰላጣ ወይ ደግሞ ልዩ ሰላድ አሰራሬ ይህንን ይመስላል። የጎመን ወይ ደግሞ የኬሊ ስፔሻል ሰላድ አሰራሬ ከወደዳችሁት ላይክ ማድረግ እንዳትረሱ ብዬ እላለሁኝ። እግዚአብሔር ቢፈቅድ ብንኖር ደግሞ በሌላ ደግሞ በአዲስ ስራ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። አገራችንን ሰላም ያደርግልን፣ ምድራችንን ሰላም ያደርግልን።